በአዲስ አበባ ከተማ በቀን 288 ሺህ እንጀራ የሚጋገርበትና እንጀራ ኢንዱስትሪላይዝ በማድረግ በኢትዮጵያ የመጀመሪያው የሆነው ለም እንጀራ ማዕከል ተመርቋል። ማዕከሉ ከ2000 እናቶች በተጨማሪም በተለያየ ስራ መስኮች ለ1000 ነዋሪዎችን በአጠቃላይ ለ3000 ዜጎች የስራ ዕድል ፈጥሯል። የአዲስ አበባ ከተማ ከንቲባ አዳነች አበቤ ከተለያዩ ከተሞች ከንቲባዎች ጋርም በመሆን ማዕከሉ መርቀዋል። ለም እንጀራ ማዕከል እናቶችን ድካም የሚያቀልና እንጀራን ከፍ ባለ ደረጃ ማምረት የሚያስችል መሆኑን ከንቲባ አዳነች አበቤ በማህበራዊ ትስስር ገጻቸው ለገልጸዋል። ማዕከሉ ከፈተናዎቻችን በላይ ሆነን የማይቻል የሚመስለውን የመቻላችን ማሳያ ነው ብለዋል ከንቲባ። በየቦታው ያለንን አቅም ገንዘብና እውቀት በማስተባበርም የነዋሪዎችን ሸክም የሚያቀሉ ፕሮጀክቶችን በመንደፍ እየተገበርን ነው ሲሉም አመልክተዋል። ኦቪድ ግሩፕ 170 ሚሊዮን፣ ሜድሮክ ኢንቨስትመንት ግሩፕ 75 ሚሊዮን፣ መድን ድርጅት 20 ሚሊዮን ብር፣ መታሰቢያ ታደሰ ኮንስትራክሽን 500 ዘመናዊ ምጣዶችን በማቅረብ እንዲሁም የታፑ ምግቦች ደግሞ በማማከር ለማዕከሉ እውን መሆን ላበረከቱት ከፍተኛ አስተዋጽኦም ከንቲባ አዳነች አበቤ በእናቶች ስም አመስግነዋል። በመዲናው የሚገኙ ሜጋና ሰው ተኮር ፕሮጀክቶችን ከመላ ኢትዮጵያ ከመጡ ከ200 በላይ የከተማ አስተዳደር ከንቲባዎች ተጎብኝቷል። በጉብኝቱ ከንቲባዎቹ በቀጣይ ለሚከናወኑ ስራዎችም ትልቅ ግብዓት የቀሰሙበት ስለመሆኑ ተናግረዋል። ወንድሙ አዱኛ ዝርዝር አለው። ከመላው ኢትዮጵያ የተውጣጡ ከ200 በላይ ከተማ አስተዳደር ከንቲባዎች በመዲናው የሚገኙ የተለያዩ ፕሮጀክቶችን ጎብኝቷል። የከተማና መሰረተ ልማት ሚኒስቴር ከአዲስ አበባ ከተማ አስተዳደር ጋር በመቀናጀት ባዘጋጀው መርሃ ግብር ተሳታፊ የነበሩ ከንቲባዎች የትራንስፖርት ስርዓቱን የሚያዘምነውን የአንድ ማዕከል አገልግሎት መስጫ ህንጻን ጨምሮ በምስራቅ አፍሪካ ግዙፍ እንደሆነ የተነገረለት አዲስ አፍሪካ ኮንቬንሽናልና ኤግዚቢሽን ማዕከል፣ የመስቀል አደባባይና የፓላስ ፓርኪንግ እንዲሁም አድዋ 00 ምልከታ ካደረጉባቸው ሜጋ ፕሮጀክቶች ማዕከል ናቸው። ከሰው ተኮር ፕሮጀክቶችም የምገባ ማዕከል፣ የለም እንጀራ መጋገሪያና ባለሀብቶችን በማስተባበር ለአቅመ ደካሞች ተገንብቶ የተላለፉ የጋራ መኖሪያ ቤቶችም በጉብኝቱ ምልከታ የተደረገባቸው ናቸው። ገና በር ላይ የት ፓርክ እንደሚያደርግ ገና ሲገባ ማሽኑ ይቆርጥለታል። ፕሮጀክቶችን አቅዶ መምራትና መከታተል ውጤታማ እንደሚያደርግ ማሳያ የሆኑ ፕሮጀክቶችን ከንቲባዎቹ ጎብኝቷል ያሉት የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ፕሮጀክቶችን በቁርጠኝነት ከመምራት አንጻር ከተሞች ልምድ የቀሰሙበት ነው ብሏል። ሚኒስትሯ አክለውም ለውጤታማ ስራ ማህበረሰቡን ማሳተፍ እንደሚገባም አስገንዝቧል። ሊሆኑ የሚችሉ ስራዎች ተሰርተዋል። እነኚህ ስራዎች በተጠናከረ መንገድ ሁሉም የኢትዮጵያ ከተሞች ላይ እንዲደርሱ ነው ይህንን ፕላትፎርም ያዘጋጀ ነው። ከዚህ እንግዲህ ብዙ ልምድ እንደወሰዱ፣ ብዙ ኮሚትመንት ውስጥ እንደገቡ፣ ብዙ መነቃቃት ስሜትም እንደሚፈጥር ታሳቢ እናደርጋለን። አላማችን አዲስ ከተማ ላይ ያሉ ልማቶች በቀጥታ ሌሎች የኢትዮጵያ ከተሞች ላይ እንዲደርሱ። እዚህ የምናያቸው ፕሮጀክቶች በመንግስት በጀት የሚሰሩ እንደተጠበቁ ሆነው አብዛኞቻቸው ማህበረሰብን በማሳተፍ ነው። ከተማ የመንግስት ሳይሆን፣ ከተማ የአመራር ሳይሆን፣ ከተማ የህዝብ ነው፣ የነዋሪው ነው። ነዋሪው በእያንዳንዱ የልማት ስራ ላይ የራሱን የሆነ አስተዋጽኦ ማበርከት አለበት። ያንን ትረስት ቢውልድ ለማድረግ አመራርና ማህበረሰቡ፣ አመራርና ዜጋው በጋራ የተቀናጀ ስራ፣ በጋራ መተማመን ስራዎቻቸውን መስራት አለባቸው። በተለይ እቅዶቻቸውን ሲያቅዱ በጋራ መታቀድ አለባቸው። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበቤ በበኩላቸው እኚህ ግዙፍ ፕሮጀክቶች በአስቸጋሪ ሁኔታ ውስጥም ተሆኖ የተገነቡ መሆናቸውን አንስተው አመራሩ ለፈተናዎች እጅ ባለመስጠት ማህበረሰባዊ ጠቀሜታቸው ከፍ ያሉ ስራዎችን መስራት መቻሉን አንስቷል። ይህም ለሌሎች ከተሞች አብነት ነው ተብሏል። በተሰጠን ጊዜ ውስጥ ህዝባችንን እያዳመጥን፣ ህዝባችንን እያሳተፍን፣ በአካባቢያችን ያለውን ጸጋ አይተን እሱን ምን አይነት ስራ ቢሰራበት ጥሩ ነው በሚል እኛ ብቻ ሳይሆን ህዝቡስ ምን ኃላፊነት ሊወጣ ይችላል የሚለውን በእቅዳችን ውስጥ አካተን እሱን ለመተግበር አቅማችንን አሟጠን የሮጥንበት እንደሆነ ለከንቲባዎቻችን አሳይተናቸዋል። በከተማ አስተዳደሩ ሜጋም ሆነ ሰው ተኮር ፕሮጀክቶች የማህበረሰቡን ተጠቃሚነት ባረጋገጠ መልኩ የሚከናወኑ ናቸው የተባለ ሲሆን በተለይ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎችን ያማከሉ ናቸው። ከውጭ የሚባለው ብልጽግና ፓርክ ላይ ብቻ ነው ትኩረት ያደረገው እንደዚህና የመሳሰሉት ትችቶችን ይሰሙ እንደነበረ፣ መሬት ላይ ግን ያለው የሀገሪቱን ኢኮኖሚ ጭምር ሊያንቀሳቅስ የሚችል ትልልቅ ሜጋ ፕሮጀክት የተሰራበት የስራ እድል የሚፈጥርበት እድሉ ወደፊት ብሩህ እየሆነ እንደሚሄድ፣ በዛው ልክ ደግሞ ድሃ ትኩረት ያገኘበት፣ ድሃ ቤት ያገኘበት፣ ምግብ ያገኘበት፣ ክብር ያገኘበት
ስራ እንደተሰራ እንግዲህ መስክረውልናል አይተዋልም ሰዎችን ማከለ ያደረገ በተለይ ዝክተኛ ገቢ ያላቸውን የብረሰብ ክፍል አድሬስ ለማድረግ የተሰራበትን የመኖሪያ ቤትን ወስደን ማየት እንችላለን የነኚህ የምገባ ማከላትን ወስደን ማየት እንችላለንና 30 ሺህ የሚሆን ዜጋን ማብላት የምትችል ደሃ የምትባል ሀገር እንግዲህ በመዲናችን በአፍሪካም ካየን አይ ቲንክ የመጀመሪያ ነው ብለን መውሰድ እንችላለን ይሄ ሴት ወደፊት መቀጠል አለበት ተጠናክሮ መቀጠል አለበት ይሄ በአዲስ አበባ ከተማ ብቻ ሳይሆን በሌሎችም መካከለኛ ከተሞች ላይም ተመሳሳይ ችግሮች ስላሉ ይሄ ልምድ በቀጥታ ሊወሰድ እንደሚገባ በእግረ መንገዳችንን ተመረናል ብለን መውሰድ እንችላለን የጉብኝቱ ተሳታፊ የነበሩ ከንቲባዎችም በተመለከቱት ፕሮጀክት መደነቃቸውን ገልጸው ቀጣይ ለሚከውኑት ስራ መነቃቃትና አቅም እንደፈጠረላቸው አንስቷል በተለይ ባለሀብቱን በማስተባበር የተከወኑ ስራዎች ግባት ሆኖናል ባይናቸው ዋና ለሰም ቢይማዩ አቅሞች አሉ ሁሉም ከተማ የራሱ ጸጋ አለው የራሳችን ጸጋ ለይተን መስራት እንደምንችልና በየቦታው የተጀመሩ ስራዎች እዚህም ያየ ነው የአከባቢው ማህበረሰብ በየአከባቢው ያለው ባለ ጸጋዎችን መቀስቀስና ማሰራት የምንችል ከሆነ ብዙ ችግር ፈቺ ፕሮጀክቶችን መፈጸም እንደምንችል ነው ያየ ነው ባለ ሀብቶች እና ሌሎች ባለ ድርሻ አካላት በጋራ ሰርተው የድሆችን ችግር የፈቱት አንድ ትልቅ ትምህርት ነውና ሁሉም ከተሞች በሚችሉት መልኩ ቢሰሩ ይሄ በጣም ያገራችንን በዝቅተኛ ደረጃ ኑሮ ደረጃ የሚኖሩ ዜጎቻችንን ችግር መፍታት እንችላለን የሚል አንድ ትልቅ ትምህርት ያገኘሁበት ነው ለሁሉም ማህበረሰብ አካላት ምቹ የሆኑ እንዲሆኑ ካፍታም እስከታች ኢኮኖሚ ደረጃ ላለው የተሻሉ እንዲሆኑ ትልቅ ትርጉም የሚሰጡ ፕሮጀክቶች በመሆናቸው እኛ ጋም ጥሩ ነገሮች አሉ ዝም ጥሩ ነገሮችን አይተናል ቀጣይም ብዙ መስራት ይጠበቅብናል ብዬ ነው መወስደውና አበረታች ጥሩ ልምድ ልንወስዳቸው የምንችላቸው ስራዎችን ዝም አይተናል እኛ ጋም እነዚህን እናስፋለን ቀጣይ በከተማና መሰረተ ልማት ሚኒስቴር አዘጋጅነት በአዲስ አበባ ከተማ አስተዳደር የተዘጋጀው የከንቲባዎች ፎረም በሌሎች ከተማዎችም ቀጣይነት እንደሚኖረው ተነግሯል